ሰላም ሰላም፣ ውድና የተከበራችሁ እንዴት ናችሁ? ደግሜ ስለመጣሁባችሁ በጣም ይቅርታ፣ ግን ይሄ በጣም አስቸኳይ ነው። ሙስሊሞቹን በአላህ ክርስቲያኖቹን በድንግል ማርያም በቅዱስ ሚካኤል ስም ይዣችኋለሁ። እባካችሁ መልእክቴን ለትላልቅ ሚዲያ ለና አቡ አሚራ ሳውዲ ውስጥ ለሚገኙ ሰዎች አድርሱልኝ። ይቺ በምስሉ የምትመለከታት ልጅ ወርቅነሽ ደጉ ትባላለች። የራያ ቆቦ የጎብዬ ልጅ ናትኝ እና ባህርተኛ ናትኝና ስራ ተደውሎላትኝ ስራ ሂዳ ነበረ። ግን ስራ እንደደረሰች ሰዋቁ ሳይመለስ ገና እቤት ሳይደርስ ነበር ደውላ እየደበደቡኝ ነው ያለችው። ወደውም ከዛ በኋላ ግን የሰውየውን የሰዋቁን መልስ እንኳን ሳትሰማ ነው ስልኳ የተዘጋው። ከዛም በኋላ ስልኳም አይሰራም። የአረቦቹ ስልክም ይጠራል ግን አያነሱም። እና ያለችበት ቦታ ሎኬሽኑ ስላላት የእህቲቱ ቁጥር አስቀምጥላችኋለሁ። እባካችሁ በመድኃኒዓለም ይዣችኋለሁ፣ ይችን ልጅ እንርዳትኝ። ልጅቱ ባህርተኛ ናት፣ ምንም አታውቅም። እና ሪያድ ላይ ናት የምትገኘው። እባካችሁ እንድረስላት፣ ሸርሸር አድርጉ። በፈጠራችሁ በምታምኑት ይዣችኋለሁ።